ግን now the next one ምንድነው የምናየው? ኦኬ ይሄን ነገር አየን። the next one scrum master ምንድነው የሚሰራው የሚለውን ደግሞ እናያለን ማለት ነው። ቅድም ነግሬያችኋለሁ። ፕሮዳክት ኦነሩ ምንድነው የሚያደርገው ብያችኋለሁ። ፕሮዳክት ኦነሩ ስለ ቴክኒካል ባክግራውንድ አይኖረው። ኦኬ ፕሮዳክት ኦነሩ ባክሎጉን ዲፋይን ማድረግ የሚችል ሰው ነው። ፕሮዳክት ኦነሩ ከስቴክሆልደሮች ጋር ኮሙኒኬት ያደርጋል። ፕሮዳክት ኦነሩ ስክረም ቲሙ የሚፈልገውን ፕሮዳክት በደንብ አንደርስታንድ ተደርጓል ብሎ ይናገራል። ከዛ ቀጥሎ ያለው ደግሞ ምን እየተባለ ይጠራል? ስክረም ማስተር ይባላል። ስክረም ማስተር የሚባለው ምንድነው? አንደኛ የስክረም የሚለውን ሜቶዶሎጂ ፉሊ አንደርስታንድ ያደረገ ሰው ነው። ኦኬ this person understand how the scrum is working። ሁለተኛው ደግሞ ስክረም ቲሙን ፋሲሊቴት ያደርግላቸዋል። ፋሲሊቴተር ነው። ባይ ዘ ወይ ምንድነው የሚባለው? እንደው የነሱ እንደ ሰራተኛ ሆኖ የሚያገለግል ማለት ነው። ኦኬ እንጂ እንደ ማኔጀር አይደለም። ይሄን ነው በደንብ ማሰብ ያለባችሁ። ኦኬ ስለዚህ ይሄ ስክረም ማስተር የሚባለው ምንድነው? እንደ ማኔጅመንት ፖዚሽን ሳይሆን ጀስት ሄዶ ፋሲሊቴት ያደርግላቸዋል ማለት ነው። ሌላው ደግሞ ምንድነው የሚያደርገው ይሄ ስክረም ማስተር የሚባለው? ዲቨሎፕመንት ቲሞቹ ሪሊ ፕሮብለሙን አንደርስታንድ አድርገውታል ወይ ብሎ ቼክ ያደርጋል ማለት ነው። ስክረም ማስተር ፕሮዳክት ኦነሩ ጋር ሄዶ ኮሙኒኬት ያደርጋል። ስለዚህ ፕሮዳክት ኦነሩ ያመጣውን ፋይንዲንግ ወይንም ደግሞ ያመጣውን ፕሮብለም በትክክል ሰዎች አንደርስታንድ አድርገውታል ወይ ዲቨሎፕመንት ቲሞቹ ብሎ ቼክ ያደርጋል ማለት ነው። ይሄን የሚሰራ ከሆነ ስክረም ማስተር ይባላል ማለት ነው። ኦኬ ናው as you can see here in this slide ማለት ነው ስክረም ማስተሩ ምን ያደርጋል? some technical background ያለው fully understand the scrum። ይሄን በጣም ይሄንን ነው ማወቅ ያለባችሁ እናንተ ስክረም ማስተር ነን ካላችሁ you have to understand የስክረም ሜቶዶሎጂ ማወቅ አለባችሁ። ስለዚህ እሱን እነግራችኋለሁ ምን እንደሆነ ማለት ነው። ኦኬ ከዛስ ስክረም ቲሙ ጋር ኮች ያደርጋቸዋል። ኦኬ ensuring that all the scrum processes are implemented። ለምሳሌ አንዳንድ ዲቨሎፐሮች ሲቀጠሩ ስለ ስክረም ሜቶዶሎጂ ያውቁ። ስለዚህ ስክረም ሜቶዶሎጂ ማለት ይሄ ነው እንዲህ መሰራት አለበት ብሎ ይነግራቸዋል ማለት ነው። ኦኬ the scrum master is a management position። ግን ይሄ ለምሳሌ እንደ ማኔጅመንት ፖዚሽን ተቀመጠ ማለት ዲቨሎፐሮቹን ሪቪውስ ያደርጋቸዋል ምናምን ማለት አይደለም። ኦኬ ስለዚህ ሰርቫንት ሊደር ነው። እንደ ማኔጅመንት ፖዚሽን ማለት ማኔጅ ያደርጋል፣ ታይማቸውን ማኔጅ ያደርጋል፣ የተሰራውን ስራ በዚህ ሰዓት ተሰርቷል አልተሰራም ብሎ ቼክ ያደርጋል እንጂ ሪቪው ያደርግላቸውም። ይሄን ሪቪው የሚያደርግ ራሱን የቻለ የነሱ ማኔጀር አለ። ኦኬ ዲቨሎፕመንት ቲሙ የራሱ ማኔጀር አለው። ስክረም ማስተሩም የራሱ ማኔጀር አለው። 5-6 ስክረም ማስተሮች ካሉ እያንዳንዱ ፕሮጀክት ላይ ከላይ ደግሞ እነሱን ማኔጅ የሚያደርግ አንድ ማኔጀር ይኖራል ማለት ነው። ኦኬ he or she is a servant leader for the scrum team ማለት ነው። ኦኬ ሌላው ምን ያደርጋል? ዲቨሎፕመንት ቲሙ አንደርስታንድ አድርጎታል ወይ የተሰጠውን ነገር ብሎ ቼክ የሚያደርገው ስክረም ማስተሩ ነው። ስለዚህ ዲቨሎፕመንት ቲሙ አንደርስታንድ አድርጎታል ወይ ካላደረገው ምን ያደርጋል ማለት ነው? ኢቨንቶችን ፋሲሊቴት ያደርጋል ከፕሮዳክት ኦነሩ ጋር የሚገናኙበትን ኢቨንት። ኦኬ ከዛስ ትሬን ያደርጋቸዋል፣ ኮች ያደርጋቸዋል። ኦኬ ስክረም ማስተር ሄልፕ ፕሮዳክት ኦነርስ ቱ ምን በማድረግ ኮንሰልት በማድረግ አዳዲስ ቴክኒኮችን ዲፋይን በማድረግ አያችሁ ኢንፎርሜሽን ኮሙኒኬሽን ቢኖር ከእሱ ነው ኮሙኒኬት የሚያደርገው ሪሌትድ የሆኑ ኢቨንቶችን ፕሮቫይድ ያደርግለታል። ስለዚህ ይሄ ስክረም ማስተር የሚባለው ምንድነው? እነዚህን ሁሉ ስለሚሰራ ልክ እንደ ማኔጅመንት ፖዚሽን ነው ማለት ነው። ስክረም ማስተርስ are not limited to scrum team, they also help those outside of scrum team። ተመልከቱ አውትሳይድ ያሉትን ሰዎች ራሱ ይረዳቸዋል። ለምሳሌ አሁን እንበልና ይሄ ፕሮዳክት ኦነር you know what እኔ አንደርስታንድ አድርጌዋለሁ ግን የኔ ማኔጀር አንደርስታንድ አላደረገውም ቢል this scrum master can go there and then consult ማለት ነው። ይሄንን የሚሰራ ከሆነ ስክረም ማስተር እየተባለ ይጠራል ማለት ነው። the next one ምንድነው? ዲቨሎፕመንት ቲም የሚለው አለን ማለት ነው። I will explain to you about that።